ሰው በመርጫው ይገለጻል የቤትክ አመርጫው ደግሞ ስለማንነቱ በደም ቢናገራል ወንድም ጀማል አረቢያ መጅሊስና የፈርኒቸር ጥይቶች ማምረቻን ለቤቱ ድምቀትና ውበት ከመረጡ ምንኛ ታደሉ እጅ ወርቅ የሀገሩ ልጆች እንቅልፋት ተጠብቡባቸው ምርጥ ምርጥ ዲዛይን የፈርኒቸር ምርቶችማ ለርሰው ይገባውታል ከርሶ ቤት ውጭ የትም ቦታ የማይደገሙ የማይታዩ የወንድም ጀማል ፈርኒቸር ምርቶች ሲሆኑ አስተማማኝና ዘላቂ ጥራት ይያድር የሚደምቅ የሚያጓጓ ውበት ውስጥ ድረስ የሚሰማው እውነት ኛ ስሜት የርሶን ዘመን የሚሻገር ጥንካሬና ዲዛይን በብቃት እናመርታለን በየትኛውም ቃል የማይገለጹ አስደማሚ አረቢያን መጅሊሶች ሶፋዎች አልጋዎች ቁምሳጥን ጠረጴዛ ወንበሮችና ቡፌዎች የህፃናት መኝታዎችና የተለያዩ ፈርኒቸር ውጤቶችን እኛ ጋር ያገኛሉ የራሴ ዲዛይን አለኝ በመፈልገው መልኩ እንዲሰራልኝ ይፈልጋሉ ካሉ ደግሞ አሉ የተባሉ ማንኛውንም ማነት ዲዛይን ይዘው ወደኛ በቅ ይበሉ ካሰቡት በላይ አድርገን አሳምረን ሰርተና ሰርክቦታለን እኛም ብለው ሲመጡ ልዩ ቅናሽ ያገኛሉ ወንድም ጀማል አረቢያ መጅሊስና የፈርኒቸር ቀዎች ማምረቻ ድርጅታችን የፈርኒቸር ምርቶችን ራሱ ያመረተ በከፊል ደግሞ ከውጭ በማስመጣት አስተማማኝ ቀዎችን ለደንበኞቹ የሚያቀርብ ሲሆን የቤትና የቢሮ ቀዎችን ዘመናዊነታቸውና ጥራታቸው ለማስቀደም የደንበኞቹ ፍላጎት ለብዙ ጊዜያት ሲያሟላ ቆይቷል አሁን ደግሞ እርሶ በየትኛውም ዓለም ክፍል ቢሆኑም ለወዳጅ ዘመዶ ለቤተሰቦና ካሉበት ሀገር ወደናት ሀገሮ ሲገቡ ማረፊያው ፏ ሸብረቅ ብሎ በመጮት እንዲቀበሉ አሁንኑ ምርቶቻችንን አይታ በቴሌግራም በዋትስአፕ እና በኢሞ እንዲሁም በማንኛውም የመገናኛ ዘዴ ተጠቅማችሁ አሁኑኑ ያናግሩን ትራንስፖርት ማንዳ ያስቡ ኢትዮጵያ ውስጥ በየትኛውም የሀገሪቱ ክፍል ቢሆንም ርቀት ሳይገድበን የትኛውን ቦታ ተጉዘን ቤትዎ ድረስ እናደርስልዎታለን አድራሻችን ቁጥር 1 ከሚሴ ኦሲስ ሰፈር ቁጥር 2 አዲስ አበባ መርካቶ ቁጥር 3 ደሴ ለበለጠ መረጃ ስልክ 0913 21 17 አለያም 0960 89992 ላይ ይደውሉ ወንድም ጀማል አረቢያ መጅሊስና የፈርኒቸር ጥይቶች ማምረቻን ለቤትዎ ድምቀትና ውበት ከመረጡ ምንኛ ታደሉ